ለ አብዱራሂም በቂ ጊዜ አልሰጠንም። አብዱራሂም ካሳለፈው ታሪኩ በአግባቡ የዱባይ ህይወቱን ብዙ ነገር አንደነበረ እንደተባለው ያው ሮብ ነው የገባው። ሮብ ገብቶኝ ያው ሮብ ነው የጀመረው ይሄን ዝግጅት ማስተካከል። በአጭር ቀን የሆነ ስለሆነ ማስተዋቂያም የሚገባ ስላልተዳረሰ ብዙ ቦታ መሄድ አልቻለም። አሁን አዛን እያዘነ ነው። ባሉን የተወሰኑ ደቂቃዎች ፕሮግራማችንን እናጠቃለን። ለዚህ እንግዲህ ፕሮግራማችንን እናጠቃለን። ምን ነው እናደርገው? ለወንድማችን አብዱራሂም መጠነኛ ከሱ ስራ ጋር የማይሄድ በጣም ዝቅተኛ ማስታወሻዎች አሉ። እነዚህን ማስታወሻዎች እንዲሰጡ ለምንድን ሸህ ሚስባህ ወደ መድረክ ሸህ መሐመድ እንደዚሁ ከጣይፍ የመጡት አብዱራሂም መጥቶ እሱን ማሳ ላይ ብለው ከጣይፍ ነው የመጡት። ኡስታዝ መሐመድ ሱለይማን ወደ መድረክ ሸህ አህመድ አዛዝ ወደ መድረክ ወንድማችን አብዱረዛቅ ያው የሬዲዮ ንጃሽ ስላለው ወደ መድረክ እንግዲህ ለወንድማችን አብዱራሂም ከተለያዩ አካላት በማስታወሻነት አድርሶልን ያሉ አሉ። ከዘገየን በኋላ ራሱ እዚሁ መጥተን ሩቅ ያሉ ሴቶች አንዳንድ ነገሮችን አድርሶልን ብለዋል። ያው ለሁሉና ከሁሉ በላይ ሰላምታና አክብሮታችን የሁሉንም ሰላምታና አክብሮት ያው ይቀበለናል፣ ይሰማል። ይህ ስጦታ ከአንድ ወንድማችን እስማኤል ከሚባል እዛ ጋር በተቀመጠ ወንድማችን አንዴ እስማኤል እስኪ ብድግ በል በረካ ሁ ከወንድማችን እስማኤል ነው ይህ ስጦታ። ይሄን ስጦታ ያው በእስማኤል ስም ሸህ መሐመድ ይሰጡልናል። يتعلوا لله بلو يتوددوا يتعلوا እሺ ይሄን ስጦታ ደግሞ እንደዚሁ ግለሰብ ነው አላህ ይዘፈር በጣም ጥሩ ስጦታ ነው። ለመጀመሪያውላ ወንድማችን ሰይድ ይታለ ኡስማን ሰይድ ተቀበለው ተቀአንተ ወንድማችን ሰይድ ካም አላህ ያክብረልን። እንግዲህ ወንድማችን ሰይድ ነው ይሄንንም ይሄን ኡስታዝ መሐመድ ሱለይማን ይህ ሽልማት ይህ ማስተዋሻ ደግሞ ከሬዲዮ ነጃሺ የተሰጠ ነው። ሬዲዮ ነጃሺ በመካከለኛው ምስራቅ ኃላፊ ሆኖ የሚሰራው ወንድማችን አብዱረዛቅ ነው። እንግዲህ ከሬዲዮ ነጃሺ የተሰጠውን ይህን ማስታወሻ ወንድማችን አብዱረዛቅ ሸህ አህመድ ሀዛዝ ሰጣቸውና እሳቸው ያበረክቱበታል ይሻላል። ይህ የምስጋና ማስታወሻ በጅዳና አካባቢዋ የምንኖር ኢትዮጵያውያን ብሎም ደግሞ መምለካ ውስጥ ያለን ኢትዮጵያውያን ሁሉ በሚል አብዱራሂም የሚቀበለን ማስታወሻ ነው። ላንብበው። የምስጋና ማስታወሻ ለጋዜጠኛና አክቲቪስት አብዱራሂም አህመድ የኢትዮጵያ ሙስሊም ላለፉት ዓመታት ባደረገው የመብት ትግል ላበረከተው ከፍተኛ አገልግሎት የመረጃ ተደራሽነት እንዲኖር ከ15 ዓመት በላይ በመገናኛ ብዙሃን ለተጫወትከውና እየተጫወትክ ላለኸው ወሳኝ ሚና ግምት በመስጠት ከሳውዲ አረቢያ ወገኖች ይህ የምስጋና ማስታወሻ ዛሬ ጁምአ ማርች 1 2019 ተበርክቷል። አላሁ አክበር። እንግዲህ ይህንን ሽልማት ይህንን ማስታወሻ ሸህ ሚስባህ ለወንድማችን አብዱራሂም
ያስረክቡልናል። ይሄ ሽልማት የሁላችንም ነው። እዚህ ቤት ያለ አጋጣሚውን ተጠቅሞ እዚህ መገኘት ላይ ያልቻሉ የሁሉም ወንድምና እህቶች ኢትዮጵያውያኖች የፍቅር ማስታወሻችን ነው። እሺ፣ እንግዲህ ያው የሰላት ሰዓት ከመቃረቡ አንጻር ሁላችሁም ይህን ጥሪ አክብራችሁ እዚህ ቦታ የተገኛችሁ ወንድሞችን ሁሉ ከልብ እናመሰግናለን። እንዲሁ ደግሞ ከውጭ በሚዲያ ይህን እየተከታተላችሁ ያላችሁ ሁላ የጅዳና አካባቢዋ የሳውዲ አረቢያ ኢትዮጵያዊ ለወንድማችን አብዱረሂም አህመድ ጥልቅ የሆነ ፍቅር እንዳለን በዚህ አጋጣሚ መልእክቱን ማስተላለፍ እንሞክራለን። ለማጠቃለል አብዱረሂም የሚለው ካለ አንድ ሁለት ደቂቃ ይቻላል። ብስምላ ረህማን ራሒም ጀዛኩሙላህ ኸይር። ሀቂቃ በአጭር ጊዜ ውስጥ እነዚህ ያለ ፕሮግራም አልጠበቅኩም። ያው ጀማል ለሰላምታ ስመጣ ያው ሳይነግረን መጣ እንዳይሄድ እንዳትሉኝ ያህል ነበር ያው ለጀማል የነገርኩት። እሱ ግን ያው የዚህ አይነት ፕሮግራም እናንተ ወንድሞችን በማስተባበር እህቶችንም የዚህ አይነት ፕሮግራም በማዘጋጀታችሁ አላህ ሱብሓነሁ ወተዓላ ኸይር ጀዛችሁን አላህ ይክፈላችሁ። እንግዲህ እኛም የበለጠ ለዲን ለዱንያችን የበለጠ ምንሰራ ሰዎች አላህ ያድርገን ነው የምለው። ዑለማዎችንም መሻይኾችንም አላህ ሱብሓነሁ ወተዓላ ያበያቸው። በተለይ ሼክ ሚስባህ ያስተላለፉት መልእክት ለሁላችን በጣም ጠቃሚ ነው። በዲን እውቀት ላይ ትኩረት በመስጠት ዲናችንን የበለጠ ስናውቀው የበለጠ እንድንወደው እና የበለጠ ለዲናችን ብንሰራ ስለሚያደርገን በእሱ ላይ በርታ ነው የምለው። እንዲሁም እንግዲህ መካ በነበረኝ ቆይታ መሰግዶ ላደረገልኝ ወንድሜ እስክንድርም እንዲሁም ከመካ ድረስ እኔን ተከትለው ለመጡ ስለ መሐመድ ወለላው እና ለወንድም አለም ለሁላችሁም ኸይር ጀዛችሁን አላህ ይክፈላቸው። ከሩቅ የመጡ ከጣይፍም የመጣችሁ በሙሉ አላህ ይክፍላችሁ ነው የምለው። ለአላህ ብላችሁ እንደወደዳችሁኝ አላህ ስብሓነ ወተዓላ እናንተንም አላህ ይወደዳችሁ። እዚህ በዱንያ ላይ እንደተሰበሰብ ነው አላህ ስብሓነ ወተዓላ ነገ በጀነት አልፊርደውስ አላህ ስብሓነ ወተዓላ ይሰብስበን እንላለው። ጀዛኩም ላ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንግዲህ ስናጠቃልል ሸህ መሐመድ ከጣይፍ ነው የመጣው። የጣይፍ ወንድሞችን መልእክት አንድ ደቂቃ። ብስምላህ ራህማን ራሒም። አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰሐቢሂ ወሰለም። ሀቂቀተን ጣይፎች በዚህ ቦታ ለመገኘትና ወንድም አብዱረሂምን ለመገናኘት ብዙ ጉጉት ነበራቸው። ግን ካለው ስራ አንጻርና ከጊዜ ሁኔታ ያው በጊዜው አልተገኙልንም። የተወሰነ እዚህ መካከል እንኖራለን። ቢሆንም ወንድም አብዱረሂምን በክፉ ጊዜ ከኛ ጋር ነው ብዙ ነገር እንደሰራ እናውቃለን። ምንም ከኛ ጋር እንኳ ሙባሸራ የሆነ ግንኙነት ባይኖረው ከወንድሞች ጋር ነው ብዙ ነገር ስለ ሀገራችን ስለ ዲናችን አስተዋጽኦ እያደረገ እንደኖረ ብዙ እናውቃለን። ለዚህም ብለን አላህ በሚያውቀው ፊ ዙህር አልገይብ ዱዓ እናደርግለት ነበር። አሁንም ቢሆን በአካል ተገናኝተናል እና አሁንም ጀዛከላህ ኸይር ላደረግከው አስተዋጽኦ ሆነ ዲናዊ በማንኛውም ለቆምከው ነገር አላህ ሱብሓነሁ ወተዓላ ይቁምልህ። ዲንህም ተባተም አላህ ይስጥህ። ሸህ ምስባህ እንዳሉት እንግዲህ እንደዚህ እንደጀመርክ ዞሮ ዞሮ ሸህ ምስባህ ጀዛከላህ ኸይር በፊት አብራርተውታል። መጀመር ቀላል ነው ግን መጨረስ በጣም ከባድ ነው ብለዋል። ይህችን ቃላት በጣም ሀቂቃ ከንትን የገብታለች ጀዛከላህ ኸይር ሸህ ምስባህ። እና መጨረሻ አስፈላጊ የሚሆነው መጨረሻችን ነው። አላህ ሱብሓነሁ ወተዓላ እንደጀመርነው በኸይር አላህ ኽታም ያድርግልን እላለሁ። ወንድም አብዱረሂም ጀዛከላህ ኸይር፣ እነዚህም ወንድም ጀማል፣ ወንድም አብዱረዛቅ፣ በዚህ አካባቢ ያላችሁ ሁላችን ማሳተፋችሁ ለዚህ ለተሳካ ሙናሰባ ጥሪ አድርጋችሁ አብራችሁ ላካፈላችሁን ጀዛችሁን አላህ ይክፈላችሁ እያልኩ በወንድሞች ስም ላመሰግንላችሁ እወዳለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጀዛኩሙላህ። እንግዲህ አላህ ያክብርልን እናከበራችሁ እዚህ ቦታ ሆናችሁ ደስታችንን ስለተካፈላችሁ በጀናውም አላህ እንደዚህ ሰብስበንና ደስታችንን የምንጋራ ይድረስ ለሁሉ ለተሳሰሩ በቃሉ ሚያገናኛቸው ቀጠሮ እነሆ ደርሷል ቀን ቆጥሮ ለእኛ መዋደድ ፈርድ ነው ጠርቶ እንዲያኖረን ጀሊሉ ከመሃል መርጦን ከሁሉ በዛች ቀን ድለን የታሉ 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 ለአላህ ብለው የተወደዱ
የታሉ የታሉ ረጅም ነውና መንገዱ በእዝነቱኛን ያቃና የተስፋ ቃሉ ነውና በመዋደዱ የጸና እሱ ሰው ድኗል ከፊትና እንዴት ያስቀናል ድባቡ ፊቶች በብርሃን ሲዋቡ የተዋደዱ በሙሉ ተብለው ሲጠሩ የታሉ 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 ለአላህ ብለው የተዋደዱ የታሉ የታሉ ረጅም ነውና መንገዱ ያኔ ፀሐይዋ ስትቀርበን ላባችን ሞልቶ ሲያጠምቀን የፍርሃት ማዕበል ሲንጠን የአላህ እባክህ አድነን በሙሐባ ላይ አኑረን እኛን እርስ በርስ አዋደን ሌሎች በንዳድ ሲግሉ ከመሃል በለን የታሉ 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 ለአላህ ብለው የተዋደዱ የታሉ የታሉ ረጅም ነውና መንገዱ የታሉ የታሉ ለአላህ ብለው የተዋደዱ የታሉ السلام عليكم ورحمه الله وبركاته يتوددعچونا يتكبراچو يهارون تيوب تاداميان هارون تيوب يتلايو ازناغينا استمالي بروگراموچن لنانته ياقربه نو هارون تيوب بلاچو يوتيوب لاي اندزي سيرچ تادرگاداچو سيرچ كادرگاچو بهالا يمناستاووساچو نغر بينور سبسكرايب مادرگاچون مرسات يلباچو سبسكرايب مادرگون لماسايت ياكل اندزي قاي كهونه سبسكرايب ميلو على درگاچو معناتنا اندزي ستناكوت گراچا يهونا كزي امچيدو الملكتو ሁለት ጆሮ እስክትመጣ ድረስ ተነካላችሁ ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል የተለያዩ አዝናኝና አስተማሪ ፕሮግራሞችን አሮን ቲዩብ በልዩ ልዩ መልኩ ያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል በመሆኑም አደራ የአሮን ቲዩብን ዩቲዩብ ቻናላችንን ሰብስክራይብ ማድረግ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ